ሐሳብ በረከት ሐሳብ ማለት ከአሁን በፊት እንዳየነው የቁጥር ቀመር ግምት ወይም ስሌት ማለት ነው። ሐሳብ በረከት የሚያጠናው ባልና ሚስት ተጋብተው ሲኖሩ በረከት አላቸው የላቸውም፣ ካላቸው የማንኛው በረከት ነው የሚለውን ነው። የሚገደፈው የሁለቱን ተጣማሪዎች ስም በአራት መግደፍ ነው። ለምሳሌ ከአሁን በፊት በሰራነው መሰረት የአብድና የሰርኬ ነበረን እና የሁለቶችንም ከአሁን በፊት ሁለት አይነት ሐሳብ ጋብቻ ላይ ያየን ሲሆን አሁን ደግሞ እስኪ ሐሳብ በረከታቸው እና የሰዎች ባልና ሚስት ቢሆኑ በረከት አለ ወይ ቤታቸው ላይ ንብረት ቢያፈሩም እንቢሉ በረከት ከሌለ ያን ንብረት ስለሚባክንና መለወጥ አይችሉም እና ያንን ነገር ነው አሁን ከዚህ ላይ የምናጠናው። ስለዚህ እንደሚታወቀው አ አርባ ናት፣ በ ደግሞ ከበ እስከ ብ ድረስ ያሉት ሁሎችም አንድ ስለሆኑ በዘጠኝ ነው የሚያዘው ማለት ነው። በዘጠኝ ስለሆነ ብም ዘጠኝ ናት። ዲም ልክ እንደዚሁ ደ ዱ ዲ እያለ እስከ መጨረሻው እስከ ዶ ድረስ ያሉት አንድ ስለሆነ እስከ ዷ ድረስ ያለው አንድ ስለሆነ መቶ ይሆናል ማለት ነው። ይህንም በምንደምርበት ጊዜ 149 ይመጣል። እንግዲህ 149 ለአራት መግደፍ በአራት ይገደፋል ስላልን ከዚህ ላይ ከ149 ለ149 ሲቀነስ አራት ሲቀነስ አራት ሲቀነስ አራት ሲቀነስ አራት እያልን መሄድ እንችላለን። ግን እንደዛ ማድረጉ ፕሮሰሱ ስለሚበዛ 149 ሲካፈል ለአራት እናደርጋለን። አንድ ለአራት ስለማይችል ከ14 ላይ የሚይዝና 14 ሲካፈል ለአራት 3 ጊዜ ይመጣልናል። 3 ሲባዛ በአራት 12 ነው የሚመጣው። ስለዚህ ከአራት ላይ ሁለትን ስንቀንስ ሁለት ይመጣል ማለት ነው። ሁለት ለአራት መካፈል አይችልም። ስለዚህ ምን ይሆን እናደርጋለን? 9 እናወርዳታለን። ከላይ 1 9 ያለችና 14 ነው ያካፈልን 9 ያለች። ስለዚህ 9 ስናወርዳት 29 ይሆናል። 29 ሲካፈል ለአራት ስናደርግ 7 ጊዜ ይመጣልናል። እና 7ን ደግሞ ለአራት በምናባዛበት ጊዜ 28 ይሆናል ማለት ነው። 28 እሱን ይዘን 29 ሲቀነስ 28 ሲሆን አንድ ነው የሚመጣው። እና አንድን ለአራት እናካፍል ስንል አይችልም። ከላይ የሚመጣ ነገር የለንም። ከአሁን በፊት ለምሳሌ 14 ላይ 12ን ስንቀንስ 2 መጥቶልናል። 2 ለአራት ስለማይችል ከላይ 9 አወርደናታል። አሁን ግን የሚወርድ ነገር ስለሌለን አንድ ብቻዋን ስለምትቀር ቀር ይሆናለች ማለት ነው። ለአራት መካፈል አችልም። ምንም ነገር ምን የለም፣ በነጥብ የለም። አሁን ከዚህ እንግዲህ አሁን በፊት እንዳየ ነው በነጥብ ሳይሆን ቀጥታ በቀሪ ነው የምናደርገው። ከአንድ እስከ አራተኛ ክፍል ድረስ የተማርነው የማካፈል ስልት በዛ አይነት ነው የምንሄደው ማለት ነው። ስለዚህ የአብዲ አንድ ነው። ወደ ሰርቄ እንሄድ። ሰርቄን በምናይበት ጊዜ ሰባት ናት። ከረ እስከ ሮ ድረስ ያሉት እስከ ሯ ድረስ ያሉት ደግሞ ስድስት ናቸው እንደምናውቀው። ከዛ በተጨማሪ ወደ ኬ ስንሄድ ከ ኩ ኪ ካ ኬ ክ ኮ ብሎ እንደገና ደግሞ ኳ አለች። ይሄ ሁሉ ወደ የት ይሆናል ማለት ነው? 50 ይሆናል። ከ ጋር አንድ ላይ ይሆናሉ ማለት ነው። እንግዲህ ሶስቶችን በምንደምርበት ጊዜ 7 ሲደመር 6 ሲደመር 50 ስናደርግ 63 ይመጣል ማለት ነው። 63ን ለአራት እናካፍላለን፣ ምክንያቱም በአራት ስለሚገደፍ ማለት ነው። ለአራት እናካፍላለን። ከዚህ ላይ በነገራችን ላይ 63 ሲደመር 149 ብለን የአብዲንና የሰርኬን ደምረን ለአራት ማካፈል እንችላለን። ሁለት ጊዜ ለማካፈል ደስ ማድረግ ይቻላል። አሁን ግን እኔ ያው ለየብቻ እያካፈልኩ ያለው። ስለዚህ 63 ሲካፈል ለአራት ሲሆን 6 ሲካፈል ለአራት አንድ ጊዜ ይመጣልናል። አንድ ሲባዛ በአራት አራት ነው። 6 ሲቀነስ አራት ሁለት ነው። ስለዚህ 2 ሲካፈል ለአራት ስለማይችል 3 ከላይ ያለች እናወርዳታለን። 23 ሲካፈል ለአራት 5 ጊዜ ይመጣል። 5 ሲባዛ በአራት 20 ነው። 23 ሲቀነስ 20 3 ይመጣልናል። ስለዚህ 3 ሲደመር
እዚ ላይ 3 ይመጣል 3 ለአራት መካፈል ስለማይችል ቀሪ ሆናል 3 ስትደመር አንዷ የአብዲ ማለት ነው 4 ይመጣሉ ሁለቶች 4 ናቸው አሁን ከዚ ላይ 4 ከሆነ ቀጣ ነው ምንስ ደም ምክንያቱም በአራት መግደፍ ስለሆነ እና ከ1 እስከ 4 ነው ያለው ውጤቱ ማለት ነው ነገር ግን 5 ቢመጣልና እንደገና ለአራት እናካፍለዋለን ወይም አራትን ቀንስበታለን ከ5 ለአራት ስንቀንስ 1 ይመጣል 6 ቢመጣ ምናምን እንደዚህ ከአራት በበላይ ከመጣ ማለት ነው ለምሳሌ 8 ቢመጣና ስናካፍለው ሁለት ጊዜ ደርሶ ቀሪው 0 ይሆናል እና 0 ከሆነ ምንድነው ምናደርገው እዚህ በኋላ ብለው የሚጠይቁ ልጆች አሉ እርግጥ አሁን በፍተናግሬው ነበር እንግዲህ በየቪዲዮ መናገር ካለብኝ አላውቅም እና ግን ለትልቅ ጥያቄ አድርገው የጠየቁ ሰዎች አሉ ኮሜንት ላይ ምናምን እና ያው ሙሉ ቪዲዮን ካላማየት ይመጣ ችግር ቢሆንም እንግዲህ በየቪዲዮ ማብራራት ካለብኝ ልናገረው ስናካፍል ቀሪው 0 ከመጣ የመጨረሻው ነው የሚሆነው ለምሳሌ በዚህ ጊዜ አራተኛው ነው የሚሆነው ማለት ነው ስናካፍለው 0 ከመጣ ለቀሪው 0 ይመጣ ከሆነ 4 ይሆናል እና ይሄ ሌላ ታምር የለውም እንደዚህ አድርገን ነው የምንሄደው እሺ እና አሁን ከዚህ ላይ እስኪ አሁን ካን የሁለቶች ያብድና የሰርኬ አራተኛው መጥቷል እና ሐሳብ በረከታቸው ምንድነው የሚለውን አብረን እንይ ይሄንን በመናይበት ጊዜ እንግዲህ አንደኛ ሲመጣ ተሰልቶ ቀሪው 1 ከመጣልና የሴትቷ በረከት ነው ያለው የሚለውን እንይዛለን 1 ከመጣ ማለት ነው ቀሪው ነገር ግን ሁለተኛው ከመጣ ደግሞ የወንድየው በረከት ነው እንግዲህ ቤታቸው እዛ ውስጥ በረከት የሚኖረው ወይም ለምሳሌ ብዙ ንብረት ብዙ ነገር ያስገቡ ብር የሚበተንባቸው ገንዘብ የሚበተንባቸው እንዲሁም ደግሞ የሚበላ ነገር ምናምን ለሁለት ሆኖ 5 ሰው 6 ሰው የሚበላው ነገር ወጭ የሚያደርጉ እንደዛ አይነት ነገር ካለ ያ በረከት የለውም ማለት ነገር ግን ይቆጠብ ከሆነ በትንሽ ነገር ብዙ ሲማቆይት የሚችሉ ከሆነ ሐሳብ በረከቱ ወንድየው ነው ወይ ሴትቱ ይሆናል ማለት ነው ያ ማለት የሴትቱ ከሆነ አንድ ከመጣ የሴት ነው ሁለተኛ የወንድየው ደግሞ የወንድየው ማለት ሁለተኛ በነገራችን ላይ ከዛ ቤት በረከት የለም ማለት የሁለቶች ሐሳብ በረከት በረከት የሌለው ሆኖ ነው ሊባልም አይችልም አይቻልም ሌላ በሌላ መንፈስ ምክንያት እንግዲህ ይሄ ነገር ሊመጣ ይችላል ነገር ግን ይሄ አንዱ ምክንያት ነው ማለት ነው ለተች ተምራት ለምሳሌ በረከት የሌላቸው ከሆነ በረከት አይኖርም ከዛ ቤት ማለት እዛም በተጨማሪ ደግሞ እንግዲህ በርኩሳን መናፍስት በጣም ይወራል ሳላቤ ምናምን እንደዚህ የሚባሉ ተለያዩ በርኩሳን መናፍስቶች አሉ ቅዱሳን ባይ መናፍስት እንዳለ ትግሉ ቅዱስ መንፈስ እንዳለ ሁሉ በርኩስ መንፈስም አለና እነሱም ገብተው ዘውስ ነው ሊኖር ይችላል እንዲሁም ደግሞ ይሄ እንደሆነ ደግሞ በረከት ከሌለው ቤት ደግሞ በረከት ከሌለው ቤት ውስጥ ደግሞ በቅዱስ መንፈስ በእግዚአብሔር ኃይል በጸሎት ደግሞ በረከት እንዲኖረውም ማድረግ ይቻላል የግድ በረከት ከሌለን በቃ እንደዚህ የለፋን ንብረታችን ማይበረክት ከሆነ ምን ልናደርግ ነው አብረን ምን ኖረው ነው ተብሎ መባዳት አያስፈልግም ያው እንደዚህ ለማወቅ ያክል ለሰራችሁ በረከት ስለሌላችሁ ተፋቱ ተለያዩ ወይም ለተጋቡ አሰባችሁ ደግሞ ተዳራችሁ ቅር ማለት አይደለም ይሄንን ነገር በመንፈሳዊ ነገር እንትን ማለት አለብን አስቀድመን እናየውና ለምሳሌ በረከት ካለ ብዙ መልፋት ሊያስፈልግ ይችላል በረከት ከሌለው ግን ያው መልፋት አለባችሁ ማለት ነው በመንፈሳዊ ነገር መንጣት ስለሚችል ለቤተክርስቲያን በመቅረብ ጸሎት በማስደረስ እና ሶስተኛውን በመናየበት ጊዜ በረከት የላቸው ይላል ሶስተኛ ከመጣ በረከት የላቸው ነው ወደ አራተኛው ስንል ደግሞ ጥቂት በረከት አላቸው ይላልኝ እና ይሄንን ይመስላል ሐሳብ በረከት እንግዲህ ሐሳብ ይሄ የትዳር ነክ የሆነ ነገሮችን በማስመልከት ሶስት ቪዲዮዎች ሰርቻለሁ ካሁን በፊት የመጀመሪያው በእናትና በራስ ስም የሚቆጠር ሲሆን ሁለተኛው ደግሞ በራሳቸው ስም ብቻ ነው አሁን ደግሞ ሶስተኛው በራሳቸው ስም ብቻ ሐሳብ በረከት ማለት ነው ደግሞ እና ይሄንን ይመስላል በቀጣይ በሌላ ቪዲዮ እንገናኛለን መልካም ዕለት